يا دلاويت أباتناو سنتايو سنتايو يا أباتو سم تسفا ميكيلا تسفا ميكيلا كسنتايو ليلا درجيم يبال بالبيت عليه أهوني أكبوت بالينا عندنا كسوتي يهونا بوليس يهونا لي وتدر نجار أو بوليس يا فيدرال أجاز بالله مانة جغمتني مانة أسلك يا أبات سنتايو يا غزال جوان ليا سارة داتنم إيه هذا لون تناكرا دغما يدغم تغلبت نو ياس دغما بات يغزا بالوا نو اون منفسو يچوان ياس دغما بات بالوا نو يغزا بالوا نو ياسرا بات بالوا شوفير نو تلايتوال كسوا يتدغما بات دغم سنتايو بميبال سو نو يچوان بارا بسابا ديا كاليش ايو كزي بوالا منافس وطا توطا انندم اياوران راساچون يغلطال እዚህ ስፍራ ያለው ቅባት የሚለይ ቅባት ነው ተዋረር ተቃጠልክ እስከ መቼ እየተመሳሰለን እንቀጥላለን አይደለም እንዴ አንተ ያጭበረበርክ ያታለልክ በገዛ ወንድም ላይ ያስደገምክ በገዛ እህት ልጅ ላይ ያሰራ ቸርች ስትመጣ ይታየኛል አንተ ትባረካለ መኪናው ተገዛለ ፎክ እሱ ዘይት ሌባ ሌባ ነው የሰረቀው ሰርቋል ይያልን ያስማረተው አማርተዋል ይያልን እናዋረደዋል እየተጋጠልክ ጻጉሩ አሳት ሆኗል ፍጠድና ማነ ጅግምት ነኝ እንዴት አገኛት በትዳሯ ላይ አው ምን እንድትሆን ነው ሰቃይ አ እንድትሰቃይ ነው እንድትሰቃይ ማነ ያስደገመባት ዝንታያው ايو بزمانه لا يتسرى سارك فرطان بانتا ادميه لا يميشاو تاو تالات لا يزندرو على الدرع درم هلو اون تلقات على تلقاتم يا قل دنيانك يا بس ام قل دنيانك قل دنياني انت كبو اقوري اسات ونوال لبس اسات ونوال يكو مكبت اسات ايرو اسات تلو مكوا قوا مات شلون اساتنو የገዛ ልጇን ሊያሳረዳት ነው ልጇን እንድትገላት ነው አሁን አሁን ትለቃለህ አትለቃትም ትለቃታለህ ምንድነው አላማ በሳጫታለህ ትሰራለሽ ግን ትይዛለሽ ብር ግን ልጇ ላይ ብር አይቀመጥም አይቀመጥም ስትበሳጭ ልጇን ነው የምታበሳጫት ልጇን ምን ለማድረግ በቃ መቀጥቀጥ ነው መቀጣት ነው ጥላት መቀጥቀጥ ነው አሃ ልጇን አላማ አስቀጥቀጥ ልታስገድላት ነው ጥላት ውጣለች አሁን ትለቃለህ አትለቅም ትለቃለህ ትለቃለህ ቀጥ አድርግ እጅን ቀጥ አድርግ ቁም ከፍ አድርግና ቀጥ ብለህ ቁም የማስን ፈጽምና ዘመኗን በል ዘመኗን ዘላለሟን ዘላለሟን ዘሯን ዘሯን ህይወቷን ህይወቷን ቤቷን ቤቷን ልጆቿን ልጆቿን ሁሉ ነገሯን ሁሉ ነገሯን ሁሉ ነገሯን ለቅቄ ለቅቄ ላልመለስ ስለተዋረር ስለተዋረድ ወደ ሲኦል ወደ ሲኦል እሄዳለሁ ተናገር እሄዳለሁ በል ተናገራ እሺ እሄዳለሁ ላልመለስ በል ላልመለስ ወደ ሲኦል ወደ ሲኦል እሄዳለሁ እሄዳለሁ አሁን በኃይል 3 ጊዜ እየጨውቅ አንድ ይያልክ እየቆጠርክ እየጨውቅ 3 ጊዜ ሁለት ይያልክ እየቆጠርክ ወደ ሲኦል ሂድ በኃይል እየጨውቅ እየቆጠርክ ቁጠር አንድ በኃይል ስንት ሁለት ከፈርግችን ፓላላ መጨረሻ ጥላት እየጨውቅ ቆጥራ ባይ ለመጨረሻ ድምጽ ላትመለስ ቤቷን ልጇን ትዳሯን ህይወቷን መንገዷን ኑሮ አለቀ ባይ ስንት ነው 3 ኤው ዘንድሮ ያስጨነቃችሁ አጋንንት ላይ ጥባጤ በደም ምጫውተው እኔ ከዚህ በኋላ ከዚህ ውጣ ይያልኩ እድሜን አልጨርስም ዛሬ ኃይል ተቀበላለ አንተ ራስህ ከቤት ታሰጣ ምን ነው ኳላ አሜን ብለህ ብትወስ ዝለልና አሜን ብለህ ውሰዳ ዘበበበበበ አልከኖ ፋቲያና
እንደዚህ ብሎ ይያል በህይወታችሁ ጣላት የሰራው አጥር ዛሬ ፈረሰ አታልቅሽ እማ አቤት ደህና ነሽ እግዚአብሔር ይመስገን ማን ነው ስምሽ ራሂል ራሂል አቤት ምን ትሰሪያለሽ ሻይ ቡና ምግብ ቤት አለኝ ምግብ ቤት አለሽ እሺ ስንት አመት ሆነሽ ምግብ ቤት ከከፈትሽ አመት አልሞላኝም አመት አልሞላሽም እሺ አሁን አንድ ነገር ልንገርሽ ላንቺ እግዚአብሔር ዛሬ ሙሉ ነፃ ያውጣሽ አዎ ከየት ነው የምትመጪው ካርሲ ነገሌ ከነገሌ አዎ እሺ አሁን ልብ ብለሽ ስሚኝ አስተውለሽ ስሚኝ የተሰራብሽ በሁለት አቅጣጫ ነው አንድ ባለቤቴ ስሙ ስንታየው ነው አዎ እሱ ሹፌር ነው እንዴ ሹፌር ነው ታውቃለህ ዛሬ እሱ ይፈታ አሜን ይፈታ አሜን ምን ነው አሜን ብትለኝ አሜን አሁን ስሙኝ እማ አቤት ዛሬ ላንቺ ማን ነበር ስምሽ ራሂል እሺ ዛሬ ካንቺም ከስንታየውም ላይ ይሄ ጨለማ አሁን ይወርቃል አሜን ምን ነው አሜን ብትለኝ አሜን ይፈታ አይደል አሜን እሺ አሁን ስሙኝ እሺ አንቺ ከዚህ በፊት እዛው ነገሌ ከተማ ጸዳይ የሚባል ሆቴል ታውቂያለሽ? አዎ። እዛ ሆቴሉ ሰርተሽ ነበር? አዎ። አዎ ሰርቻለሁ። እማ? አቤት። እድላዊት ናት ልጅሽ? አዎ። አይዞሽ እሺ? ዛሬ ያንቺም የልጅሽም ታሪክ ይቀር። አሜን። ይኸውልሽ እዚህ ሆቴል በፊት ትሰሪ ነበር? አዎ። እሺ ይሄ ሆቴል ባለቤት ዮናስ ነው? አዎ። የሚያምን ሰው አለ? የዮናስ ባለቤት ሌኒ ናት? አዎ። ምን አለ አንድ ሰው ሲሰለው አሜን ቢላይ? የተጠመደውን ዛሬ ፈንጅ አፈነደዋለሁ። ጠላት በህይወታችሁ ያጠመደውን አፈነደዋለሁ። የእድላዊት አባት ነው? ስንታየው? ስንታየው የአባቱ ስም ተስፋ ሚካኤል ነው? ተስፋ ሚካኤል። ከስንታየው ሌላ ደረጀ የሚባል ባለቤት አለሽ? አሁን ያገባሁት ባሌ ነው። ማን ነው ስሙ? ደረጀ። ዛሬ ቤትሽ በደስታ ይሞላ። አሜን። አንቺ አሁን ለብዙዎች አሁን በበከራ አይደል ያለሽው? አዎ። ለብዙዎች ማረፊያ ነው የምትሆኝ። አሜን። እንደገና ከሱ ውጪ የሆነ ፖሊስ የሆነ ወታደር ነገር? አዎ፣ የፖሊሶች የፌደራል አዛዥ ባላለኝ ነበረሽ? ነበረኝ። ወልጅለታለሁ ለሱ። አዎ። አማን ነው ልጅሽ? አማን። አንቺ ባለቤትሽን ስሙን እንኳን አታውቂም? እውነት ነው። ምንም ሳላቅ ያገባሁት ባሌ ነው። ጻምን ጥዬ ነው የወጣሁት። እኔ ስሙን አነግርሽም ወይ? ዘንድሮ እናንተ ማታውቁትንም እኔ እነግራቸዋለሁ። ስመጣና አሁን ያለሁት ለውጥ በጣም ብዙ ለውጥ አለኝ እኔ ራሱ ማለት። ሃሌሉያ። ራሂል አቤት። ስብኛውን ከሱ የተወለደው ልጁ ማን ነው ስሙ? አማን። አማን። አንቺ ግን ያው ዳሪያ ዳራ ምናምን ምትዩ እ ማን ነው ስሙ? አንቺ ምታ አባቱ ነው ዳሪ ነው ስሙ። ይሄው እ የረሳችሁትንም ያስታውስላችሁ። ዛሬ በቤትሽ ዝናብ ሰንቧል። አሜን። እንዲህ አለኝ በሮች ተከፈቱ አለ። አሜን። ምኖች በሮች ምን አሉ? ተከፈቱ። ከዚህ በኋላ እዚህ ስፍራ ላይ በከበረ ምስጋና ነው የምትመጪው። አሜን። እንዲህ አለ ያታገለሽ ለዘመናት ያስጨነቀሽ ቅድም ያወራው የተውኩት ሚስጥር ነው ላንቺና ለእግዚአብሔር ነው። እሺ ገብቶሻል አይደል? ግን የትላንቱ ታሪክ ዛሬ አይደገምም። ከዚህ በኋላ አሁን ላንቺና ለእግዚአብሔር ነው። እሺ እግዚአብሔር እንዲህ አለኝ ከዚህ በኋላ የእፍረትን ዘመን ከልጅ ህይወት ወስጄዋለሁ። አሜን። ቀና ብለሽ ትሄጃለሽ። አሜን። ባፈርሽበት መንደር ለክብር ትቆሚያለሽ። አሜን። እግዚአብሔር የዘላለም አምላኬ ሆይ ዛሬ ላንቺ ብቻ ሳይሆን ስንታየውም ባለበት ይሁን የትም ይኑር ግን ህይወቱ ተንከራታች ከእንግዲህ እንዳይሆን በማይመች ሲስተም በጨለማ ግዛት እንዳይያዝ አሁን እሱም ነፃ ይውጣ። አሜን። አሁን ነፃ ይውጣ። አሜን። አሜን። ሃሌሉያ። ነፃ ይውጣ። አሜን። ስንታየውን ያንከራተተ ከአባት ዘር የሚከተል ከዚህ ሰዓት ጀምሮ የመርገም ጉልበት ዛሬ ከተስፋ ሚካኤል የመጣ ተሰበረ። አሜን። እሱንም በማይመች ሲስተም ምዕራፍ ውስጥ ጠላት ነው ባይዘው እውነት ነው የገዛ ባሏ በጣም ይዋደዳሉ። ሰይጣን ግን በማይመች ሲስተም ውስጥ አስገብቶ አንቺ አካሄድሽ ጥሩ አልነበረም።
እውነት ነው አዎ በዛ ምክንያት ነው ጣላት ቤትሽን ያፈረሰው እግዚአብሔር ግን እንዲያለኝ ከዚህ በኋላ አከብርሻል አሜን እጆቻችሁን ዘርጉ እስቲ እግዚአብሔር የሐዘንን ካባ በሉ ከህይወትሽ በሉ የመከራ ምራፍ ዳግም እንዳይሆን አሜን አምላክ እግዚአብሔር አሜን ዛሬ ወሰደው አሜን አሜን ስትሉ ይሆንላችሁ አሜን ዛሬ በኢየሱስ ስም ወሰደው አሜን የእግዚአብሔር ሰላም ጤንነትሽ ሙሉ ሰላም ደስታ በህይወትሽ ፍጹም አርነት እጅ ዘርጉ በሮቿን እግዚአብሔር የልጅሽን ከፍቻለሁ አለ አሜን ከፈትኳለኝ አሜን የውጭ በር አሁን ተከፍቶላታል አሜን ፈጥናት ይሄዳለች አሜን እግዚአብሔር ስራውን ይሰራል አሜን አላት አንቺን እሷን እየቀጠቀጥ እየቀጠቀጥ ይንገል እንድትገያት ነው ምን ያህል ይሆናል እድሜዋ 17 አመት ልጅ እቺ እና ተቀጠቅታለች እሷ ወደ አይደለም እኮ ክፉ ነው የኔ መበሳጨትን እሷ አትወደው ከዚህ በኋላ የሷንም ጤንነት ያዘ በልቧ ላይ የተቀመጠ ደግሞ ተነሳ አሜን ይሄው አሁን እዚህ ጋር ቃል ያወጣው ከልጅሽ ከእድላዊት ላይ ልቧ ላይ የተቀመጠ መንፈስ ነው አሜን አሜን ልቧን ያፍናታል አዎ ከዚህ በኋላ ተፈውሳለች አሜን ሙሉ ጤንነቷ ተመለሰ በሮችሽ ሁሉ ተከፈቱ አሜን ይኸውልሽ እግዚአብሔር ምስክሬ ነው አንቺ እዚህ ስፍራ ብትመጪው ልጅሽ ውጪ ይሄዳል አሜን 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 አላማዬም የመጣሁት ፓስፖርቷን ሰጣኝ እኔ መምጣት አልፈለኩም ነበር እማለች ለሊት ተነስተ ትራንስፖርት ካለለሽ እኔ ልስጥሽና ሂጂና አላባ ማዞሪያ አንዴ ሄድንበት ቸርች እዛ አጸልይልኝ ፓስፖርቴን ወስደሽ ብላ ለሷን የመጣሁት ለኔም ሆነልኝ አጀቦታል ባሎ ሳባ ቻዲያ አንድ ሰው ጮህ አሜን አይልም አሜን አሜን ይሄን ዋና ዘይት ይዛ ወደ ውጪ ትይት አሜን እሺ ይሄን ዋና ዘይት ደሞ አንቺ ቤት አርጊ እሺ ከዚህ በኋላ ነገር ተቀየረ አሜን ይሄ ዋ ዘይት በገባበት በረከት ገባ አሜን ጤንነት ገባ አሜን ሰላም ገባ አሜን እርካታ ገባ አሜን ምርኮ ገባ አሜን ሰላም ገባ አሜን ደስታ ገባ አሜን ጸጋ ገባ አሜን ፍቅር ገባ አሜን ሃሌሉያ አሜን ቻው ይዘሽ ሂጂ ድል ሆኗል በመስጋና እሺ እዚህ አንዴ እንደወታደር እኔ ጋር